ይባረክ እግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን እንደምን ከርማችኋል ይኸው ሰሞኑን አገራችንና ህዝቧን በተመለከተ በእግዚአብሔር ፊት እየጸለየን እየጾምን ነው የከረም ነው እግዚአብሔርም በአንድም በሌላ ለሚረባንንና የሚጠቅመንን ነገር እያስተማረን እያጽናናን ህዝቧንም ደግሞ የሚያስብበትን ጊዜ ለእግዚአብሔር አሳልፈን እየሰጠን ነው የከረም ነው ዛሬም ደግሞ ለሚቀሩት ጥቂት ቀናት ከኔ ጋር እግዚአብሔር በረዳንና ባገዘን በተናገረን መጠን ከእግዚአብሔር ቃል አብረን ደግሞ እንመለከታለን ታምራት ሀይል ነኝ ከለንደን እዚህ አጋጣሚ ደግሞ እግዚአብሔር አምላኬንም ደግሜ ሜላ መሰግነ ወዳለውኝ በእንደዚህ ባለ መልኩ እንድንገናኝና ይህንን ህያው የሆነውን ቃል የሚጠቅመንን የሚያሻግረንን ቃል ፍጻሜያችንን የሚያሳምረውን ቃል እንድንሰማ እግዚአብሔር ስለሚረዳን አምላኬን እጅ ጋር እጊ ወደ ዛሬው መልእክቴ ከመግባቴ በፊት ሁላችንም በያለንበት አንገቶቻችንን ዝቅ አድርገን የሚናገረንን ማድመጥ እንድንችል ሰምተንም እንድንመለስ የሚናገረንንም ህያው የሆነውን መንፈስ ቅዱስ እንዲናገረን ፈቃደኛ እንድንሆን ራሳችንን አሳልፈን በጸሎት እንስጥ አንገቶቻችንን ዝቅ እናድርግና እንጸልይ በምህረት በቸርነት ባለጸጋ ሆንክ ልዑል አምላካችን ቅዱስ እግዚአብሔር በፊትህ የምንቀርብበትን ምክንያት የሰጠህን እንድንጸልይ ያሳሰብከን የመከርከን ወደ አንተ እንድንቀርብ አንተም ደግሞ ሰምተ እንደምትመልስ በቃልህ የተናገርከን ሕያው አምላካችን አንተ ነህና ጌታ ጌታ እኛ ከመለመናችን በፊት አንተ አስቀድመ ገና ቀላያቶች ሳይሰሩ አለማቶች ሳይበጁ ገና በጥንስስ ሳሉ ዛሬ የምንጸልየውን ሐሳብ በፊት ግልጽ ነበረ አቤቱ ጌታችን አምላካችን ፈጣሪያችን እንድንለምን እንድንጸልይ እንድናኳኳ እንድንጠይቅ ግን በቃለ እንደተነገረን መጠን ልጆች ዛሬ ተስማምተን በፊት እንጸለያለን ስለ አገራችን ስለ ህዝቧ ስለ እኛም ደግሞ በየለሙ ዳርቻ ተበታትነን ስላለነው በእምነት ያንተ ልጆች ነው ሁሉ እንጸለያለን። ጌታ ሆይ ነገሮች ሁሉ ወደ ፍጻሜ እየመጡ የመጻተ ቀናቶች እየቀረቡ ባለበት ሰዓት በምናየው ነገር እንዳነረበሽ ይህ ሊሆን ግድ ነውና የመጥጣር መጀመሪያ ነውና ነገሩን በማስተዋል እንድንጸና ጌታ ሆይ መብራታችንን እንድናበራ ዘይቶቻችንን እንድንፈትሽ የት እንዳለን ከማን ጋር እንደሆንን ምንስ ላይ እንደቆምን ራሳችንን እንድንመረምር የሚያሳስቡን ነገሮች ናቸውና ጌታ ሆይ አይኖቻችንን ክፈትልን በምናየው ነገር እንዳንወሰድ በምንሰማው ነገር እንዳንረበሽ ያዝነውን መልካም ስጦታ አሳልፈን ለጠላት ዲያብሎስ እንዳንሰጥ ዛሬ የትረዳን ዘንድ በቃለ ትናገረን ዘንድ እንጸለያለን የሚረባንን ነገር ከአንተ እንድናገኝ የሚጠቅመንን ነገር ነውና የምትናገረው ፍጻሚያችን እንዲያምር ጌታ ሆይ ሰምተን እንድንመለስ አንተ እርዳን በእኔም ባሪያ ውስጥ አንተ ተናገር ጌታ ሆይ ከቃል ውጭ ካተጻፈው ውጭ አንዳች ነገር እንዳልናገር ለአንድ ቤቴ ልጓም እንድታበጅ በእኔ ውስጥ እግዚአብሔር መንፈስ ቅዱስ ሆይ እንድታልፍ ለወገኖቼም ለእኔም የሚጠቅመንን ነገር እንድትናገረን በጌታ በኢየሱስ ስም እጸለያለውኝ ስለምትሰማን ስለምትናገረን ስለምትረዳን ስለምታሻግረን ስለምትሸፍነን እግዚአብሔር አምላካችን ሆይ ስም ይባረክ ሰምተ ስለምትመልስ ጌታ ሆይ ስለምትረዳን የምናመሰግናሃለን ቀሪ ጊዜው እንግዲህ አንተ ነው ተናገረን እኛም እንድናደምጥ ወደን በእግሮች እስር ቁጭ ብለናልና ፈቃድ ይሁን እንላለን በክርስቶስ በህያው ልጅ ስም አሜን ዛሬ ከእናንተ ጋር ላሳለፈው የወደድኩት የህይወት ቃል ያለው በፊልጵስዎስ ምዕራፍ ሁለት ከቁጥር አንድ እስከ አስራ አንድ ባሉት ርዕሶች ነው ለሚቀጥሉት ቀናቶች እንግዲህ ተያያዥነት ለመልእክት እንዲኖረው መሰረት ይጥላል ብዬ ያሰብኩትን ምዕራፍ ነው የመረትኩት ርዕስ አርጌ የወሰድኩት በክርስቶስ የነበረው ሀሳብ የሚል ቃል ነው እንደዚህ በማለት ይጀምራል እንግዲህ ጳውሎስ ለፊልጵስዎች ሰዎች ሲጽፍላቸው ሳለ በክርስቶስ አንዳች ምክር ቢሆን የፍቅር መጽናናት ቢሆን የመንፈስ ህብረት ቢሆን ምህረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ በአንድ ሀሳብ ተስማሙ አንድ ፍቅር አንድም ልብ አንድም ሀሳብ ይሆንላችሁ ለወገኔ ይጠቅማል በማለት ወይም በከንቱ ዳሴ ምክንያት አንድ እንኳን አታድርጎ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተም ዘንድ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቈጠረውም ነገር ግን የባሪያም መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ በዚህም ምክንያት ደግሞ እግዚአብሔር ያለልቅ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም እንዲበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የመሰክር ዘንድ ነው ይላል ጳውሎስ በዚህ መልእክቱ ላይ ለፊልጵስዎስ ሰዎች ከክርስቶስ የነበረው ሀሳብ በእነርሱ ውስጥ እንዲኖር ይጣማላቸው ይፈልግላቸው ያሳስባቸው እንደነበረ ነው የምንመለከተው ምዕራፉን ገና ሲጀምር ያው እንግዲህ እንደምታውቁት መጽሐፍ ቅዱስ ሲጻፍ ሳለ በምዕራፍና በቁጥር ተከፋፍሎ አደለም የተጻፈው ደብዳቤ ስለሆነ የሚከፋፈል ርዕስ አለውም ስለዚህም ምዕራፍ ሁለት ከምዕራፍ አንድ የቀጠለ ሀሳብን ይዞ ነው የመጣው ገና ምዕራፍ ሁለትን ሲጀምር በክርስቶስ አንዳች ምክር ቢሆን ይላል ጳውሎስ በዘመናችን ብዙ የምንሰማቸው ምክሮች አሉ ብዙ የምናያቸው ነገሮች አሉ ብዙ ሀሳቦቻችንን ከለመድ ነው ህያው ቃል ከተለማመድ ነው መልካም ቃል የሚወስዱ የሚረብሹ የሚያጣመሙ መንገዳችንን ስተን እንድንወጣ የሚያድርጉ ብዙ አይነት ምክሮች አሉ በተለይ በተለይ ደግሞ ዘመናችን በቴክኖሎጂ የረቀቀበት ዘመን ነው እና ያለ ነው በሶሻል ሚዲያ የምናያቸው በሶሻል ሚዲያ የምንሰማቸው የምንናገራቸው መክረን የሚሆን ተመክረን የምናስተላልፋቸው መልእክቶች በጣም የበዙ ናቸው አንዳንዶቹ ጆሮን የሚቆለመሙ ጭው የሚያሰኙ ናቸው አንዳንዶቹ እንዴት ከሰው በት እንደዚህ አይነት ቃል ይወጣል ብለን እስክንገረም ድረስ እስክንደመም ድረስ የሚያደርሱ ናቸው በተለይ በተለይ ባላመኑት ዘንድ ቢሆን ምናልባት ኮምፕሮማይዝ የምናደርግባቸው ምናልባት እግዚአብሔርን ስለማያቅ ነው ወይም ደግሞ መልካምና ክፉን አመዛዝኖ የሚያይበት መንገድ ስላልበራለት ነው ብለን ምክንያት የምንሰጥበት መንገድ ሊኖረን ይችላል የሚያሳዝነው በክርስትናውም አለም ውስጥ እግዚአብሔርን እናውቃለን እውነት በርቶልናል ከስህተት መንገድ ተመልሰናል ወደ ፍቅሩ የልጅ መንግስት ፈልሰናል ከምህረቱ የተነሳ እለት ዕለት በደሙ ተሸፍነን አለን ብለን በታችንን ሞልተን የምንናገር አማኞች ሳንቀር የምንመክረውና የምንመከረው ቃል አንዳንድ ጊዜ ፈተሽ ፈተሽ ሲደረግ ሲዳበስ ያስገርማል እንዴት ከሰው አፍ እንደዚህ አይነት ቃላቶች ሊወጡ ቻሉ እግዚአብሔርን ከሚያውቅ ሰው እንደዚህ አይነት አንደበቶች እንዴት ሊወጡ ቻሉ ብለን እስክንገረም ድረስ የሚያስችሉ ናቸው ጳውሎስም ግራ ገባው ይመስለኛል ይህንን መልእክት ለፊልጵስዎስ ሰዎች ሲጽፍላቸው ስለዚህም ወደ ጥንሱ ወደ መነሻው ወደ ትክክለኛው መንገድ እንዲመለሱ ሲያሳስባቸው እናያለን ጴጥሮስ በደብዳቤው ሲጽፍላቸው ሳለ በጊዜው ከፍ እንዲያደርጋችሁ ዛሬ ከኃይለኛው ከእግዚአብሔር እጅ በታች ራሳቸውን አዋርዱ ብሎ ይመክራል ወንድሞቼ መዋረድ የሰው ልጆች ባህሬ አይደለም ዝቅ ማለት ከፍታን ለቆ ወደ ታች መውረድ እያወቁ እንዳላወቁ መሆን በአንድ ጥፊ ሲመታ ሌላውን አሳልፎ መስጠት ያለ ስህተትና ያለ በደለኛ ነህ ተብሎ ፍርድ ተሰቶት በስህተት ምስክር ወንጀለኛ ተደርጎ መጠየቅ የሰው ልጅ ባህሪ አይደለም አንወድም ከተቀመጥንበትና ማማ ላይ ዝቅ ማለት ወርደንም ደግሞ እታች ያሉትን በእግዚአብሔር አምሳል የተሰሩትን እኩል ፀሐይ የምትወጣላቸውን እኩል ዝናብ የሚያወርድላቸውን እኩል የሚመግባቸውን የእግዚአብሔርን ሰዎች ማየት ከባድ ነው ለሰው ልጆች ምክንያት ለመስጠት ፈልጌ አይደለም ነገር ግን ባህሬን ስመረምረው ና ስፈትሸው ዝቅ ማለት የኔ ማንነት አይደለም የስጋ ማንነት አይደለም ዝቅ ማለትን ያስተማረን መውረድ ከማይገባው የአምላክነት ዙፋኑ ላይ የወረደው ኢየሱስ ብቻ ነው ስለዚህም ነው ጳውሎስ ለፊልጵስዎ ሰዎች ተመለሱ በክርስቶስ ወደ ነበረው መልካም ሐሳብ ተመለሱ በእርሱ የነበረው አንዳች ምክር ነው የሚጠቅማችሁ ያውም ምክር ብሎ በሚቀጥሉት ቁጥሮች ውስጥ ሲያብራራላቸው ሳለ የፍቅር መጽናናት ቢሆኑ የመንፈስ ህብረት ቢሆን ምህረትና ርኅራይ ቢሆን የእኔን ደስታ ማለት የጳውሎስን ደስታ ልትፈጽሙልኝ የምትችሉት እነዚህን ፍቅርን ህብረትን ምህረትን ርኅራይን ልታገኙ የምትችሉት ከዚሁ አንድ ሆኖ ራሱን ዝቅ አድርጎ መገኘት በማይገባው ምስሉ ሰው ሆኖ ከተገኝቶ የባሪያ መልክ ወስዶ ራሱን ባዶ አድርጎ መሞት በማይገባው መስቀል ላይ መሞት የቻለ እንደምናቀው መጽሐፍ ቅዱስ እንደሚነግረን መስቀል ላይ የተሰቀለ እርጉም ይሁን ነው የሚለው መረገም በማይገባው መስቀል ላይ የተረገመ የሆነው ኢየሱስ ብቻ ነው ወገኖቼ ዝቅ ማለትን ያስተማረን መገኘት በማይገባው ስፍራ ላይ ተገኝቶ እግር አጥቦ ምሳሌን ትቶልን ያለፈው ኢየሱስ ነው ታዲያ ይህ ምሳሌ እንደ ታሪክ እንድናወራው በተመቸንና በአማረን ጊዜ እንድንተርከው ሳይሆን እንድንኖረው ነው የተጻፈልን ምናልባት ባለፉት ቀናቶች ፓስተር አለሙ ስለ ሀገራችን ስለ ህዝቧ ስለ ቃል እግዚአብሔር ስለሚያስባት እንድንጽናና ሲመክረን ነበረ ሲያስተምረን ነበረ ምናልባት ዛሬ እሱን ለመድገምና ለማብራራት አላስብም ነገር ግን ወደ ራሳችን እንድንመለከት የት ቦታ ላይ እንዳለን ምን ላይ እንደቆምን ከማን ጋር እየሄድን እንደሆነ ከጎናችን ማንን እየመከረንና በማን እየተመከረን እንደሆነ ራሳችንን ፈተሽ ፈተሽ እንድናደርገው እንድናስብ የቆምንበትን ምክንያቱ መጽሐፍ ቅዱስ አንባቢው ያስተውል ጆሮ ያለው ይስማ ስለሚል ለእኔም ለእናንተም የሚጠቅመን ዛሬ ምን ላይ ነኝ ያለሁት ለወገኔ ከመቃተቴ በፊት ለህዝቤ ከመቃተቴ በፊት ስለ ህዝቤ በእግዚአብሔር ፊት ወይ ከማለቴ በፊት እኔ የት ነኝ ያለሁት ምን ሰንቄ ነው እየሄድኩ ያለሁት ብለን ራሳችንን እንድንመረምር እንደ እግዚአብሔር እርዳታ አስባለውኝ በአንድ ተረት እንደሚባለው ሳል ይዞ ስርቆት ቂም ይዞ ጸሎት የለም ይባላል ስለዚህም በእግዚአብሔር ፊት መስዋዕታችንን ይዘን ከመቅረባችን በፊት በልባችን የሰነቅነውን ነገር ዘርግፈን እንድንፈትሸው አስባለኝ እንደ እግዚአብሔር ቃል ካልሆነ ልመናና ጸሎታችን ጊዜያዊ ይሆናል ልባችን በተረበሸ የሀገራችንን ነገር ሰምተን ልባችን ባዘነ ጊዜ ብቻ የምንደፋው ታሪክና ርዕስ ብቻ ይሆንብናል እግዚአብሔር እንደዛ አያስብም ገና በማለዳ ቀላአቶች ሳያሰሩ ተራሮች ሳይበጁ በእግዚአብሔር የታሰብነን በቃሉ እንደሚለው ነብር ዥንጉርጉርነቱን ኢትዮጵያዊም መልኩን ይቀይር ዘንድ ይችላልን ይላል ኢትዮጵያ በእግዚአብሔር ቃል ውስጥ በጣም ብዙ ጊዜ ተጽፋለች በቃል ኪዳንም ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል ስለዚህም እግዚአብሔር ቃል የገባላት ምድር በእግዚአብሔር ሰዓትና ጊዜ ትታሰባለች እግዚአብሔር ባሰባትና በተመለከታት ጊዜ ግን እኔና እናንተ የት ቦታ እንሆን የት ቦታ እንገኝ በተጠራን ጊዜ አለሁኝ እነሆኝ ተናገረኝ እነ ሊሆን አላውቅም ስለዚህም ወደ መልእክት የልመለስና መስመሬን እንዳልስት ጳውሎስ ለፊልጵሶስ ሰዎች ሲመክራቸው ሳለ ይሄ ዘቅታን ከነበረበት ቦታ ወርዶ በምስሉ መገኘት የማይገባውን ምስል ወስዶ እንደ ባሪያ ሆኖ ሁሉ ነገር በእርሱ ከእርሱ ለእርሱ የተፈጠረለት አምላክ ሆኖ ሳለ የነበረው ነገር ሁሉ ተጋጥሞ ጸንቶ ያለው ከእርሱ ሆኖ ሳለ እንደ ባሪያ ምንም ነገር እንደማያቅ ራሱን ባዶ ያደረገውን አምላክ እንድንመለከተው ያሳስበናል ከእርሱ እንድንማር ያሳስበናል ወደ እርሱ እንድንመለከት ወደ እርሱ እንድንመለስ የሚበጀንና የሚጠቅመን እርሱ ስለሆነ ወደ እርሱ እንድንመለስ ያሳስበናል ምን ይላል በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተም ዘንድ ይሁን እዚህ ላይ ቆም ብለን ብንጠይቀው ጳውሎስን ምንድን ያልክ ነው ስለምን ሐሳብ ነው እያወራ ያለኸው አዎ ስለ ምክር ተናገርክ የፍቅርን የምህረትን የርህራይን የመንፈስ ህብረትን እንድናደርግ ያንን ምክር እንድንይዝ በክርስቶስ ውስጥ የነበረው ሐሳብ በእኛም ውስጥ እንዲገኝ መከርከን ተናገርከን ስለ የትኛው የክርስቶስ ሐሳብ ነው እየተናገርክ ያለኸው ብለን ቆም ብለን በእኛም ውስጥ እንዲኖር የመከረንን ይህንን ሐሳብ ብንጠይቀው ጳውሎስ መልስ አለው ከቁጥር ስድስት ጀምረን በክርስቶስ የነበረው ሐሳብ ምን እንደሆነ ይነግረናል ቁጥር ስድስት ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ይላል እርሱ ኢየሱስ ክርስቶስ ነው በእግዚአብሔር መልክ ሲኖር ሳለ በእግዚአብሔር መልክ መኖር ማለት የእግዚአብሔር ፎቶኮፒ በእግዚአብሔር አብ እና በእግዚአብሔር ወልድ ማዕከል ልዩነት እንኳን እስክናጣ ድረስ ወይም ልዩነት ባልነበረበት ማንነቱ ውስጥ ነበረ ኢየሱስ ክርስቶስ ይኖር የነበረው ማንም አብን ተመልክቶ ወልድን እንደሚያይ ሁሉ ልክ እንደ ፊልጶስ እንዳለው እስከ ዛሬ ድረስ ከአንተ ጋር ስኖር ሳለው አላወከኝም ምን እኔ በአብ ውስጥ እንዳለውኝ አብን በእኔ ውስጥ እንዳለ አታይምን ምን ዮሐንስን በመልእክቱ በአንደኛው ምዕራፍ ላይ የማይታየውን አምላክ እንዳለ አድርጎ የተረከልን በእግዚአብሔር እቅፍ ውስጥ ያለ ይህ ቃል የሆነው ቃልም በእግዚአብሔር ውስጥ የነበረው ቃልም ከእግዚአብሔር ዘንድ የነበረው ቃልም ራሱ እግዚአብሔር የሆነው ይህ ኢየሱስ ክርስቶስ እንደነበረ ይነግረናል እንግዲህ በእግዚአብሔር መልክ ሲኖር ሳለ ኢየሱስ የወሰደው ምርጫ የወሰደው ምርጫ ነበረ ከእግዚአብሔር ጋር እኩል ሆኖ መኖርን መቀማት እንደሚገባው ነገር አልቆጠረውም የሰው ልጅ ከሚጠፋ ይልቅ በአምሳሉ የተሰራው ይህ የከበረው የሰው ልጅ ከሚጠፋ ይልቅ በስህተቱ በኃጢአቱ ከወደቀበት ስፍራ ያለምንም እርዳታ ከሚጠፋ ይልቅ ኢየሱስ ክርስቶስ እኔ በጣፋ ይሻላል ብሎ መረጠ ምርጫው ደግሞ ያለምንም ተጽዕኖ ነው በዮሐንስ መልእክትም ላይ ማንም አያስገድደኝም ህይወቴን ላስቀምጣት እንዲሁም ደግሞ ላነሳት ይህንን ስልጣት ከኢየሱስ ከእግዚአብሔር አብ ተቀበልኩኝ ይላል ስለዚህም ኢየሱስ ከእግዚአብሔር ጋር እኩል ሆኖ ሲኖር ሳለ መቀማት እንደሚገባው ነገር አልቆጠረውም ከዛ ይልቅ ራሱን በማዋረድ እንግዲህ እዚህ ላይ አንድ ነገር ልበል ራሱን ማዋረድ ማለት ከነበረበት የክብር ቦታ ላይ ዝቅ ማለት ብቻ ማለት አይመስለኝም ለእኔ ስመለከተው ወገኖቼ በምስሉ የተሰራን እኛን መምሰል ለአምላክ ፍጹም የሆነው አምላክ ሰው መሆን ስጋን መልበስ ጊዜ የማይዘው በአንድ ቦታ ሁል ቦታ መገኘት የሚችል በአንድ ጊዜ በሁሉም ቦታና ስፍራ መገኘት የሚችለው በስጋ ተወስኖ ጊዜ ይዞት ጊዜው ቋጠሮ ሆነቦት መኖር ለኢየሱስ መዋረድ ይመስለኛል ሳስበው እንደ ሰው ስጋን መልበስና አምላክ የሆነው ስጋ ሆኖ አማኑኤል ሆኖ ከማዕከላችን አድሮ በመንደራችን ተገኝቶ ከናዝሬት መልካም ነገር ይወጣል እስኪባል ድረስ የዝቅታን ቦታ መውሰድ ኢሳይያስም እንደጻፈው የተናገርነውን ነገር ማን ሊያምነን ይችላል የእግዚአብሔር ክንድ ለማን ተገልጧል እኛ የመሰለን እኮ ስናየው የተጠላ የተገፋ ህመምን የሚያውቅ እግዚአብሔር የቀሰፈው እግዚአብሔር ፊቱን ያዞረበት ነበር የመሰለን ስንመለከተው ለካ ታሪኩ በእርሱ ቁስል እኔና እናንተ እንድንፈወስ ነው ለካ ታሪኩ እሱ የተገረፈው ስለ እኔና ስለ እናንተ ነው እና ለኢየሱስ ዝቅ ማለት ቀላል ነገር አይደለም ከዙፋኑ መውረድ ብቻ አይደለም ቀላል ስለሆነለትም አይደለም ስጋ የለበሰው በማርያም ማህፀን ውስጥ ያደረው ዘጠኝ ወር መፀነስ ያለበት ጊዜ ይዘው ዘንድ የፈቀደው ቀላል ምርጫ ሆኖበት አይደለም ስለዚህም ራሱን ባዶ አደረገ የባሪያ መልክ ወሰደ በፍጹም ታማኝነት የራሱን ፈቃድና ሐሳብ ትቶ በአባቱ መሪነትና በመንፈስ ቅዱስ ረዳትነት ውስጥ ራሱን አስቀመጠ ያለ አባቴ ፈቃድ አንዳች ላደርግ አልችልም ምክንያቱም እኔ የመጣሁት የአባቴን ፈቃድ ላደርግ እንጂ የእኔን ፈቃድ ላደርግ አይደለም ብሎ እስኪል ድረስ ለተመልካቾችና ለአድማጮቹም እኔም ባታምኑኝ ስለ ስራው ስትሉ እመኑት ብሎ እስኪል ድረስ ራሱን ዝቅ አደረገ በብ ምስሉም እንደ ሰው ተገኘ ይኸውም ደግሞ በመታዘዝ እስከ መስቀል ሞት ድረስ ፈቃደኛ ሆነ ወገኖች አስቡት መረገም ቀላል ነገር አይደለም ወላጆቻችን አያቶቻችን እንኳን እንዳይረግሙን እንፈራ ነበር እንታዘዝ ነበር ልጆች እያለን እስካሁን ድረስ ማንም እንዲረግመን አንወድም ነገር ግን እርገማናችንን የወሰደው ያለ ጥፋቱ ጥፋተኛ ሆኖ የተገኘው በሐሰተኛ ምስክር ወንጀለኛ ሆኖ የተፈረደበት በሰው ፊት ሲተፉበትና ሲመቱት የሾክ አክሊል ሲያደርጉበት እስከ መጨረሻ ድረስ ራሱን ዝም ያደረገ አንገቱን የደፋ አትናገርም ወይ ስለ ራስህም መልስ አትሰጥም ወይ ከሱን ክስ አትሰማም ወይ ብለው እንኳን ሲሉት የተናገረው ቃል በግ በሸላቾቹ ፊት ዝም እንደሚል አፉን አልከፈተም ነበር ወገኖቼ ዛሬ ግን በምንሰማውና በምናየው ነገር የመጀመሪያውን ቴክስት ለማድረግ የመጀመሪያውን መሴጅ ለመላክ የመጀመሪያውን አጸፋዊ ምት ለመምታት አንደኛው እኔ ነኝ በምናየውና በምንሰማው በሶሻል ሚዲያ ተሳትፏችንን እና ደጋፊነታችንን ለማሳየት የምንሽቀዳደም የእግዚአብሔር ልጆች ስንቶች ነን እኛንም በማየት ስንቶች ተሰናክለዋል እኛንም በማየት ከነበርንበት የእግዚአብሔር የልጅነት አክብሮት ቀለንባቸውና ወርደንባቸው ይሆን እና የዛሬው መልእክቴ ወደ ነተነሳንበት ወደ ቀደመው እምነታችን እንመለስ በክርስቶስ ውስጥ የነበረውን ሐሳባችንን እንደገና ለመያዝ እንወሰድ እርሱ በእግዚአብሔር መልክ ሲኖር ሳለ ራሱን ሰው አድርጎ ማግኘት መገኘት መቀማት እንደሚገባው ነገር አልቆጠረው ከዛ ይልቅ ለእኔና ለእናንተ ደህንነት ሲል ራሱን አዋረደ ባዶ አደረገ በምስሉ እንደ ሰው ሆኖ ተገኘ እስከ መስቀል ሞት ድረስ የታዘዘ ሆነ ሞተ መቃብር ይዘው ዘንድ የማይችለው አምላክ ሶስት ቀንና ሶስት ሌሊት በመቃብር አደረ ክብር ለእግዚአብሔር ይግባውና ሞት ይዘው ዘንድ የማይችል አምላክ ስለሆነ መቃብራችንን ፈንቅሎ ወጣ ድል በኢየሱስ ተገኘ ከፍታችንን ወደ ቀደምንበት ቦታችን መለሰን ከማን የተነሳ እርሱ ስፍራውን ትቶ ዝቅ ከማለቱ የተነሳ እርሱ ስለ እኛ ሰው ሆኖ መገኘት ከመውደዱ የተነሳ ዛሬም በዘመናችን አስቸጋሪ በሆነበት ሰዓት መፍትሄ የሌለ በሚመስለው በአገራችን ጉዳይ ላይ እግዚአብሔር መፍትሄ አለው ለሰው ልጅ መዳን ኢየሱስን ከሰማያ ሰማያት አማኑኤል ብሎ ኢየሱስ ተብሎ መዳን ዓለም ተብሎ በማዕከላችን እንዲያደር የፈቀደ አምላክ ካለ ለኢትዮጵያና ለህዝቦቿ መፍትሄ ከእግዚአብሔር ዘንድ ይጠፋል ብዬ አንዳች አልጠራጠርም። ኢትዮጵያና ህዝቦቿ መከራዎቿና ከፍታና ዝቅቶቿ በእግዚአብሔር እጅ ውስጥ ነው ያለው በዚህ ሂደት ውስጥ ግን እኔና እናንተ በጎርፍ እንዳንወሰድ ውሃ ሲወስድ እያሳሳቀ ነው እንደሚባለው ክፉ ስንናገር ለክፉ ቦታ ስንሰጥ በምክርም ይሁን በመመከር ይህንን የተጠራንበትን የሰላም ጥሬ ስናዛባ እንዳንገኝ ይፈራለውኝ ምክንያቱም አንዳንድ ጊዜ ስመለከት በመደገፍና በመደገፍ በማበር በማበርና በመተባበር ያለ ሂደት ውስጥ ያሉትን ሰዎች ስማሳስብ በአብዛኛው ክርስቲያን የተገባለትንና የተቀበለውን ምህረት የረሳበት ጊዜና ሰዓት ይመስለኛልና በዛሬው መልእክቴ ላስተላልፈው የምወደው ነገር በክርስቶስ ውስጥ የነበረውን ሀሳብ እንያዝ እርሱ በእግዚአብሔር መልክ ሲኖር ሳለ ዝቅ ማለትን እንደ በደለኛ ሆኖ መቆጠርን ያለ ጥፋቱ ጥፋተኛ ነህ ተብሎ ሲወነጀልበት እንደምንም ነገር እንደቆጠረ ሁሉ ለተጠራረበትና ለወረደበት ከሰማይ ሰማያት ዝቅ ላለበት አላማ ግቡን እስኪመታ ድረስ ራሱን ዝቅ እንዳደረገ አንገቱን እንደፍትደፋ ደፋ በግ በሸላቾቹ ፊት ዝም እንደሚል ዝም እንዳለ ሁሉ ወገኖቼ ይህ ዘመን እስኪያልፍ ድረስ አንደ በቶቻችንን ዝም ልናሰኛቸው በቶቻችንም ላይ ልጓም ልናበጅላቸው ከሰላም ውጪ ከመጽናናት ውጭ ከፍቅር ውጭ ከመንፈስ ህብረት ውጪ ከምህረትና ርኅራሄ ምክር ውጪ ከአንደበታችን እንዳይወጣ እግዚአብሔር ይርዳል ሰዎች በመዘኑን ጊዜ ቀለንባቸው እንዳንገኝ ሚዛናችን እንዲደፋ ምህረትና ርኅራሄ እንደተደረገለት ሰው እንድንኖር እግዚአብሔር ጸጋውን ያብዛለን በሚቀጥሉትም ቀናት እንግዲህ በዚሁ እና በተመሳሳይ ሀሳብ እንዴት አይነት ህይወት ልንኖር ይህንንም ዘመን ደግሞ እንዴት ተዘልለን እንድናመልጥ ከእግዚአብሔር ቃል የሚመክረንን ነገር አብረን እንመለከታለን እግዚአብሔር ጸጋውን ያብዛልን ለነበረን ጊዜ ክብርና ምስጋና ለእግዚአብሔር ይሁን በዚህ ሐሳብ እንድንስማማ አንድ ኅብረት እንዲኖረን በፍቅር መጽናናት እንድንጸና የወደቁትን ለማንሳት እጆቻችን የሚዘረጉ ምህረትና ርህራሄ ለሚያስፈልጋቸው ምህረትና ርኅራሄ ለማድረግ የወደደ ልብ የወደደ ሐሳብ የወደደ ምክር በእኛ ውስጥ እንዲገኝ እግዚአብሔር ጸጋውን ያብዛልን። በያላችሁበት የእግዚአብሔር ቸርነት የእግዚአብሔር ምህረት የእግዚአብሔር ሰላም አብሮነቱ አይል ላያችሁ እላለውኝ ይህንም መልእክት በጸሎት እንዝጋ አንገቶቻችንን ዝቅን አድርግ በፍጹም ሀሳብህ የወደድከን ያፈቀርከን ማህሪ አባታችን ልዑል አባታችን ልጆች የማንባለውን ልጆች ያደረግከን ቅዱስ እግዚአብሔር ስለራራህልን ምህረትህ ስለበዛልን እስከ ዛሬ ከፊትህ ስላልጠፋን በከፍታም በዘቅጣ አንተ አምላካችን ስለሆንክ ረዳታችን ስለሆንክ ለሚታዘዙህ ብቻ ሰው አይሆን ስለማይታዘዙህም ፀሐዩንም ዝናቡንም በሚያስፈልገው ጊዜና ሰዓት የምትሰጥ እግዚአብሔር አንተ በሰማይ ስላለህ እናመሰግናለን። ጌታ ሆይ በደልና ኃጢአታችንን ይቅርበል በማወቅም ባለማወቅም ለተናገር ነው ለሠራ ነው በደልና ኃጢአት ይቅርበለን ምህረትን አብዛለን ጌታ ሆይ በክርስቶስ የነበረው ምክር በእኛ ውስጥ እንዲገኝ እንዲሰራን እንዲያበጀን እርሱ ያለበደሉ በደለኛ ሆኖ ተቆጥሮ ለሌሎች ምሕረትን እንዳደረገ እኛም በክፉ ለሚሆኑ እጅሉብን ለሚያሳድዱን ለሚረግሙን ክፉን ለሚመኙብን ሁሉ በክርስቶስ እንደሆነ ሁሉ በእኛም ውስጥ ምሕረትን ለማድረግ ፍቅርን ለማድረግ ርኅራሄን ለማድረግ ጌታ ሆይ ቅንን ልብን በውስጣችን ትሠራብን ዘንድ እንጸለያለን ምህረት ይብዛለን ቸርነትህ ያገኘን በያለንበት ከእኛ ጋር ሁን ይቅርም በለን ማረንም በክርስቶስ በህያው ልጅ ስም አሜን ታምራት ኃይሌ ከለንደን ወገኖቼ በያላችሁበት የእግዚአብሔር ቸርነትና የእግዚአብሔር ምረት አብሮነቱ ኃይል ላያችሁ በሚቀጥለው ተመሳሳይ ፕሮግራም እስክነጋኛ ድረስ እግዚአብሔር በያላችሁበት ሁሉ በረከቱን ያብዛላችሁ ተባረኩ